دورو أرداتشو بلاتشو لانشي يتنيا وقلتم تسدر يتفجو يتفجو دورو عالن دي اي يميدكك يميدكك يميدكو اي انا ملو اسفياد دياك يمتايك فالقالو يميدكو دورو من اينا تندهون السقا كذا ليك يميدكو بمتعو سيون اندازي بابي الله اندازي كاتفال يا دورو سقا ايش ليلة اسمان نو يا دورو سقا يبلا من أين تكوني بلاش؟ صوص توم بلتو. كودا. كودا توجولش. كودا نم توجو. نيم كودا. أودل. بونت. أنجز. هلو. هلونم. باتكالي. جن دورو سنت بلتن دالا تكالاتو. سنتنا. أسرولت. را را. بالمويا بالمويا أنا. شو هلونم نبرلي مجلس وجاوت. إيش أبا ورابي تشامي بلاو. دي إيش. مين. فارسينيا انت يا كده شالو ك اياتش دورونا كناتش دورو يمانا ميطفط ياتي ياتي يا اتجما يت يغنيال ادل لي بتام دس ميلي لجوش ناتشو بتام راكيب يوسابيتنا ماراماويت ماراماويت እሺ ደሞ አሁን እኔ እናንተን አስተዋወቅኩ እናንተ ደግሞ እስቲ ከማን ጋር እንደመጣችሁ አስተዋውቁ ከማን ጋር መጣሽ ከናቴ ጋር እስቲ እንተዋወቅ ማን ትባላለች መሳይ እህ መሳይ መሳይ አንቺስ ማን ነው የምትያት እማ እማ መሳይ እንኳን ደህና መጣሽ እንኳን ደህና መጣሽ እዚህ ጋር ሜዳለ እስቲ አስተዋውቂ አትጠገብ አትጠገብ ስሟ ነው የምር ግን አትጠገብ ስማት ተቀብሎኒ ግን የምንጠራት ማለት ነው ምን አለ እማዬ ነው እሺ ደሞ ካንቺ ጋር ተዋቃ ራኬብ ከማጋኔ የምጠሹ ከናቴ ጋር እናትሽ ማን ነው ስማ ቤዛ እንኳን ደህና መጣሽ እንኳን ደህና ቆየሽ ደህና ነሽ አለን በጣም ተመሳሳላላችሁ አዎ በጣም በጣም ደስ ብሎናል ስላገኘናችሁ ስላየናችሁ በአዲሱ አመት የመጀመሪያው ዕድ ቀን ስላገኘናችሁ በጣም ደስ ብሎናል እሺ ልጆች አቤት ምን ይላሉ የሰኞው ግስታችን ጀምሯል አይደል እኛና ወላጆች ደሞ እነዚህ የሚያማምሩ እናቶቻቸው ትንሽ ቆንጆ ቆይታ እናደርጋለን ልጆች የጀመሩትን ጨዋታ እንዲጨርሱ እድሉን እንስጣቸው አይደል ሂዱ ተጫውቱ ወላጆች አቤት ምን ይላሉ ስለ ልጆቻቸው እሺ በድጋሚ እንኳን ደህና መጣችሁ እንኳን ደህና ቆያችሁ እንኳን አደረሳችሁ እንኳን አብሮ አደረሰ እንዴት ነበር በዓል በዓል አሪፍ ነው ቆንጆ ነበር በዓል ጥሩ ነበር የእናንተ ልጆች ከሌሎች ልጆች በዚህ ይለያሉ የምትሏቸው እንዴት እንዳሳደጋችኋቸው ስለ ልጆቻችሁ አጠቃላይ ባህሪ ትነግሩናላችሁ ከማራማይት ልጀምር ምን አይነት ልጅ ነች በጣም ትፈጥናለች እሺ ጥያቄ በጣም መጠየቅ ትወዳለች በቃ ለየት ያለች ናት ከቤት ሌላስ ምን አርጋታ ዝናናሻለች? ትምርት ላይ ነው ሷ በቃም ትኩረቷ። ዮሳቤት ዮሳቤት በጣም ሰው የምትወድ ልጅ ነች። ብዙ ጊዜ ከኔ ጋር ነው ጊዜዋን ያሳለፈችው በተለይ ተወልዳ 4 አመት እስኪሆናት ድረስ ከኔ ጋር ነው ረጅም ጊዜ ያሳለፈችው። ስንት አመቷን? መስከረም 3 6 አመቷን። የመስከረም ልጅ ነች። አዎ የመስከረም ልጅ ነች። እሺ ራኪብስ አኪ በጣም የተረጋጋች ልጅ ናት እና እልህም አለባት አንድ ነገር ከጀመረች እሱን ሳትጨርስ አትተኛ ዛሬ ራስ ወደዚህ ልንመጣ ከስድስት ሰዓት ጀምሮ በእያንዳንዱ ሰዓት የተነሳች ነክቷል ስትለይ ነበር አሁንም አላረፈችም ማማት ነገር ሁላል መኪና ላይ ኦኬ ደከመች ኦኬ እንቅልፍ ሳትተኛ ነው የመጣችው ምንም ሳትተኛ ለታችሁ ነው ማለት ነው የተነሳች በቃ ከስድስት ሰዓት ጀምሮ ማዬ ነክቷል ተነሽ እዚህ ለምታችሁ እንት የመጣ ብላ እየወጣች ያየች ሰዓት እንግዲህ እናቶች ልጆቻቸውን በሚያምር መልኩ ገልጸውልናል አሁን ደግሞ ወደ ሚያሸልመው በድጋሚ መልካም አዲስ አመት ይሁንላችሁ
እያልኩ እንግዲህ ወደ ቃሌ ያስተላልፋችኋለሁ። ቃሌ የመጀመሪያውን የሚያሸልመውን። እሺ ልጆቻችሁ ከኛ ጋር ሴንቸሪ ሞል ነበሩ እና የሚያጫውታቸው ልጅ ሴንቸሪ ሞል ውስጥ አንዳንድ ቦታዎችን እያሳያቸው ነበርና ለልደት ዲኮር የሚሰራበት ቦታ ጋር ደረሱ። የምትሰራ ልጅ ነበረች እና ሲያዩ ቆዩና እና ግዛት እንዴ ብሎ ይጠይቃቸዋል። የናንተ ልጆች እሺ ብለው ለማገዝ ፍቃደኛ ይሆናሉ ወይስ ደግሞ አይ ብንጫወት ይሻላል ይላሉ? ተማ ከራኬ ራኬ እናግዝ ትላለች ትላለች እናግዝ ትላለች ታግዛለች ታግዛለች። እሺ ዮሳቤት? አዎ እናግዝ ነው የምትለው። እናግዝ? አዎ ታግዛለች። እናግዝ ነው የምትለው። ማራማይት? አዎ እናግዝ ትላለች። እርግጠኞች ናቸው? ስለዚህ ሶስቱ እናግዝ ነው። እሺ ሶስቱ እናግዝ ይላሉ ተብሏል። ስለዚህ ከ ዮሳቤት እንጀምር መልሱ። በጣም አሪፍ። እኔማ ካንቺ ጋር ነው መጥቼ ማየው ሄና ታግዛለች ብለሻል አይደል? አዎ። እሺ አብረን እናያለን። ስለዚህ ማለት ነው ሷን አግዣትና ትቶጀነሽ እንደዚህ ዲኮር ምናምን ጎበዝ ነሽ? እስኪ አግዣትና ቶሎ ይደረ እንጫወታለን። እዚህ መኪናውን እንጫወታለን። ይሄን ያነሳስጥልሽ ወጭ በዛልና ነው ይሄው። ብራቮ ባየር ላይ ተሳክቷል። እሺ አሁን ደግሞ የማንን ነው በፍቃደኝነት የማን ነው? የማራማይት። የማራማይት? እሺ ማራማይት ናግዛት እንዴ? ዚያግዛናት ነው ፍቃደኛ ሆናለች። ይሄው ባየር ላይ አሁን የማን ነው ቀረው? የራኬብ። ራኬብ አይደል? እስቲ ደገፍ አርጋት ግድ የለም እንዳትወርቅ። አዎ ራኬብ ታችን ጫት ጌም ይስተጃለሽ? ታች ጌም ንጫት ታግዛት? አግዛት አለ። የቱን ትመርጫለሽ? እንዴት ይሻልሻ? ታች ደን ጌም ንጫት። ጌም ንጫት ይሻላል? አዎ ራኬብ ብዬ ነበር። አየ መደገፍ ተቀመ። አረ ካሜራማኖች አግዙኝ ብትወጡ ብጫወት ይሻላል ብላለች። አላግዝም ማለት ነው አንዳንዴ። ወደ ሁለተኛው ቻሌንጃችን ልንሻገር ጥያቄ። ሴንቸሪ ሞል ነው ልጆቻችሁ ይዘናቸው የሄደውና ጫውታቸው እና የሚያጫውታቸው ልጅ የምትፈልጉትን ተጫው ብዙ መጫወቻ ያለበት ቦታ ወሰዳቸውና የምትፈልጉትን ተጫውቶ አላቸው። ከዛ እንደውም ሳስበው አላቸው አትጫወቱም አሁን ማለትውና ከለከላቸው። አሁን እናንተ ልጆች ይሄን ሲሰሙ ለምንድን ማንጫወቱ ብለው ይጠይቃሉ ወይስ ደግሞ በቃ እሺ እንዴ ካልክ እንግዲህ ዝም ብለን እንሄዳለን ብለው ደግሞ ይሄዳሉ? ጨዋታና ልጅ እንግዲህ ጉድ ነው። አዎ አይልህም ማለት ነው። አንጫወት ነው እንት ለምን ነው እንት ለምን አንጫወትም ትላለች። ዛም ትለብያ አስባለሁ። እሺ ራኬብናት ራኬብ እሺ ብላም ትይ ይመስለኛል። ትዛዝ ትቀበላለች። እሺ እሺ ነው የምትለው። ማራማይት እንሂድ ነው የምትለው? እንሂድ ነው የምትለው? ለምን እንጫወት እንጂ ምናምን አትልም? አረ ተው ጨዋታ እኮ ነው። አይ አትልም። ለማንኛውም እነሱ ትክክል ነው ያሉትን ምላሽ ሰጥተዋል። እኛ ደግሞ መልሶቹን እናያሻል። በጣም ጥሩ። እሺ አሁን ደግሞ የማራማይትን እንመለከታለን። እሺ ነው ካንቺ ጋር ያለ። አረ ነይ። እሺ እሺ እሄ ደስ ይላል በጣም። እዩ ይሄንን የትኛው ነው አንቺ በጣም መጫወት የምትፈልጊው? ማኪና። እኛ እንዴ ምሽከረከረ ደስ ይላል እንዴ? አዎ። መጫወት ፈልጋለሽ? ሁለቱን? አዎ። አንጫወትም? እሺ እንደ ሞረቤ ነው ምን ይለው ከዚህ በኋላ ሰማያለሽ? ምን ይለው ረቤታ? በጣም አሪፍ በጣም አሪፍ። በኋላ ያጫውተኛል ብላስባ በማሰብ አይደለ? ወይቱን ይሄዳል እንዴ ሽካሉ ተቶኝ ይሄዳል የሚል ነገር አላት ብላ ትፈራለች። እሺ የዮሳቤት እናት? አዎ ቤት ቅድም መልሰሻል። አሁን ግን ምትመልሽ ይመስልሻል? ግን እንጫወት ነው የምትለው? እሺ አልቀየርም። በጣም መጫወት የምትፈልግ የትኛው ነው? ይሄንን? ይሄ ባቡሩስ? እሱ በኋላ በኋላ መጀመሪያ ይሄንን። አይ አንጫወትም እንደውም በኔር ነው የሚሻለው ወደ ቤት ይቀር እንደውም። እሺ ለምን አይቻልም? እነት አንቺ እግዚአብሔር ዋው ተጠራጥረሽ ቢሆን እንዴ ባትጠራጠር ይሻልሽ ነበር እንደው። አዎ በጣም። እሺ የራኬብ እናት? እሺ ራኬብ አንቺ በጣም የወደድሽው የቱን ነው? እስካሁን ካየሽ ውስጥ እዚህ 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 የቱን ነው የወደድሽው? ይሄ መጫወት? ይሄን አንጫወትም እንደውም። እሺ
ወደ ቤት ነው የምንሄደው። በቃ አይቻል ይሄንንም ይሄንንም አንጫወትም፣ ወደ ቤት ነው የምንሄደው። እሺ ምክንያቱም እንትን ያስተለውነ ይሄ መኪናውንም ደስ የሚለውንም ይሄ አንቺ የምትወጂውንም አንጫወትም። እሺ ታካ ወደ ቤት ነው ሄዳው። ወደ ቤት ወደ ቤት። እሺ ደስ የሚል ጨዋታ ነበር። በጣም አሪፍ አይደለ? እንዴት አያችሁት? ቆንጆ ነው። ቆንጆ አሪፍ ነበር እስካሁን የነበረው። አሁን ደግሞ ወደ ሶስተኛው እና የመጨረሻው ጥያቄ እንለፍ። የመጨረሻው ፍልሚያ ሶስተኛው ደግሞ ምንድነው? መሶብ ወርቅ ታቃላችሁ አይደል? መሶብ የሚያጫውታቸው ልጅ መሶብ ወርቅ ተከድኖ ወደ ተቀመጠበት ቦታ ይወስዳቸውና እዚህ ውስጥ በጣም ብዙ ቸኮሌት፣ ከረሜላ፣ ማስቲካ እንዲሁም ደግሞ ቺፕስ የተለያዩ ነገሮች አሉ። የትኛው ግን በደንብ ይጨመር ብሎ ይጠይቃቸዋል። የእናንተ ልጆች ራሳቸው እንዲጨመር የሚፈልጉትን ነገር ይጠይቁታል። እሺ በቃ ላስጨምርላችሁ ብሎ ወጥቶ ይሄዳል። ልጁ ልክ ከዛ ቦታ ሲሄድ አጓጉቶ የነገራቸውን ነገር መሶብ ወርቁን ከፍተው ያያሉ ወይስ ደግሞ አያዩ ነው ጥያቄው? ታያለች። ዮሳብ በእርግጠኝነት ታያለች። እሺ ማራማይት አታይም? አታይም። እርግጠኛ? ራኬብ አትከፍትም? አትከፍትም። አትከፍትም። እንደውም የሚገርምሽ ነገር ከራኬብ ነው የጀመረው። ይከፈት ይከፈት። አይሽ ያምራ ላይ መስው እዚህ ውስጥ እንታይ ምን እንደገዛው ጠይቂ። ልንገርሽ፣ ቺፕስ ገዝቻለሁ፣ ፈንዲሻ ገዝቻለሁ፣ ቸኮሌት ገዝቻለሁ፣ ብስኩት ገዝቻለሁ። ጢሙን ልታርጊዋለሁ። ምን ልጨምር? አንቺ የምትወጂው ምንድን ነው? ቸኮሌት። ቸኮሌት ትወጃለሽ? በቃ ብዙ ቸኮሌት ገዝቼ ልምጣ። እኔ ጠብቂኝ እሺ። ቆየሁኝ እንዴ? አልቆየሁማ። ነይ እንዴ በቃ እዛ ደግሞ አታይ። አሁን ፈገግ ነው። አላየች ተመልሷል። እሺ ማራማይት ቺፕስ ትወጃለሽ? በቃ ሂጅ ሌላ ብዙ ቺፕስ ላምጣ። እሺ ጠብቂኝ። እንኳን ከፍታ ልታይ ፍለጋ ሄደ። ጭራሽ ወጥታ ሄደች። ግን ዋናው ነገር ምንድን ነው? አለመክፈቷ ካንቺ መልስ ጋር እኮ። ብራቮ። ቀርቷል የተባለችው ልጅ ትክፈት አትክፈት አይታወቅም። ትከፍታለች። ትከፍታለች። ቺፕስ ትወጃለሽ? በቃ እዚህ ውስጥ ያሉት ይቀመጡ። እሺ ቺፕስ ገዝቼ ልምጣ ሩጬ። እሺ አገኘሽ? ባዶ ነው። ምን ነው? ለምን ተዋሻለ? ነው ሻሹ እና እዚህ ውስጥ ውሸት ነው። እንደዚህ አይስክሬም አይደል? ተዋሽ አልመጣም። ትዚ በቃ ነው። አሁን ምንድን ነው የሚቀረው? አሸናፊው ለይተን ሽልማታችንን ይዘን ልጆቻችንን ጠርተን እንመለሳለን። በጣም አሪፍ። ጠብቁ። መነቃነቅ የለም። ተመልሰናል። አሸናፊውን እንዲሁም ስጦታ ይዘን እንመጣለን ብለን ነበር አይደለ? ሆኖም ግን የማራማዊትና የዮሳቤት ውጤታቸው ስለተመሳሰለ ድጋሚ ሌላ ጥያቄ ጨምረን መተናል። ምክንያቱም ማሸነፍ ግድ ይላልና። እሺ እኩል ነጥብ ስላመጣችሁ ልጆቻችሁ ሲያድጉ ምን መሆን ይፈልጋሉ? ማራማይት ምን መሆን ትፈልጋለች? ዶክተር። ዶክተር። እሺ ዮሳቤት? እሷ ዶክተርም ትላለች ፕሮፌሰርም ትላለች። ግን አንዱ እዚህ ምናስጠራት አንዱ ግድ ይላል። ቼክኝ። እሺ ፕሮፌሰር። እሺ እዚህ ጋር መጣ። ያንቺና የሷ መልስ መመሳሰል ስላለበት ነው። ልጆቹ ይምጡ ነው። ልጆች አሪፍ። ዮሳቤት ስታድጊ ምን መሆን ነው የምትፈልጊው? ፕሮፌሰር። አዎ። ማራማይት አንቺስ ምን መሆን ነው የምትፈልጊው? አስተማሪ። አስተማሪ።
ውድድሩ ተጠናቀቀ። እዚህ ጋር ምሽወደው እንግዲህ በእንደዚህ በሚያምር መልኩ የዛሬውን እንግዲህ ውድድር አብቀተናል አጠናቀናል። ስለዚህ አሁን ሽልማታችንን ይዘን እንመለስ። አዎ ግድ ይላል አይደል? አሁን እዚህ ጠብቁን። ምን ነው? አሁን ልንሸልም ነው። የዛሬው የልጆች ምን ይላሉ ፕሮግራማችን አሸናፊ ዮ ልጥራ ዮሳቤት ዋ አሸናፊ። ሁሉንም ልጆች ደግሞ እንሸልማለን። የሚጠቅማቸውን ነገር እኛን የሚያስታውሱበትን ነገር እንሰጣቸዋለን። እና አስፋው እጅ ላይ ምን አለ? አሁን ትምርት መስከረም ጠባ ትምርት ሊጀምር ነው አይደል? ስለዚህ ለትምርት መርጃ መሳሪያ የሚሆናችሁ ነገር አዘጋጅተናል። ኮምፓስ ታቃላችሁ? ኮምፓስ ነው ማስመሪያ አለ መቅረጫ አለ የተለያየ ለትምርት የሚጠቅማችሁ ነገሮች ውስጥ አለ። እሱን ሸልመናችኋል አይደል? እንዴ ይሄው ራኪ ቪ ላጂ ኮምፓስ በርትጎብ የሳቤት። አዎ ዲንሽ ሸለም ዲ ትሸለም። እኔ ጸጉርሽ ላይ ረክሹን ጌጥ እንዴት እንደወደድኩት ብታይ ሲያምር አሰጭኝ ብለኔ እዚ ጋር ባረገው የሚያምርብኝ መስልሻል ወይስ? ያምርብሻል ያምርብኛል። እሺ ስለዚህ እሱ ጋር እንዳረክሹም አይነት የተለያየ ደሙ ነው ላሳይሽ። በተለያየ ከለር ቀለሞች ጌጣጌጦች ብዙ አይነት የምትፈልጋቸው ልጅ በኮኮብ አለ በዶቃ አለ በክብ አለ አይሹ ያምራል አይደል? ጌጣጌጦች ያሉበትና ሌላ ደግሞ ዛሬ ስትጫዎቺ የዋላችሁበት ሴንቸሪ ሞል ታቂዋለሽ አይደል? እዛ ወንድም አለሽ እህትስ ወይ ደግሞ በቃ እንድምትወጃትን ጓደኛሽን ጋብዘሽ ከእናትሽ ጋር ሆናችሁ ሴንቸሪ ሞል ምሳ የበላችሁ ሙሉ ቀን እንድትጫወቱ አመቻችተንልሻል። ሴንቸሪ ሞል ሙሉ ቀን ከመጫወትና እነኚህን የሚያማምሩ ጌጣጌጦች ከመውሰድ የቱ ይሻልሻል? አዎ ሴንቸሪ ሴንቸሪ ሞል። ዛሬ ደግሞ ምንድነው የዮሳቤት ልደት ነው አይደል? እዚህ ልታከብሪ ነው ከኛ ጋር። እድለኛ ነሽ አሸነፍሽ ልደትሽ ነው። ሃፒ በርዝዴ ልደትሽ ዛሬ ነው። ወፏ ነግራኛለች ገና በማለዳው ዘምራልሻለች። ልጆቹም ጋር ከቤተሰቦቻቸውም ጋር አሪፍ ጨዋታ ነበር የተጫዋወት ነው። በዛ ላይ ደግሞ ልደትም ማከበርን እኮ አስፊ ልደትም ያከበርን ነው። ደግሞ ልደቴው ያከበረን ነው። አዎ በጣም አሪፍ ነው። በጣም እኔ በበኩሌ በጣም ደስ ብሎኛል። እኔም በጣም ነው ደስ ያለኝ። በቃ ዋናው እንኳን ተወለድሽ እደግልን። አሜን። አድገሽ ለቁም ነገር ብቂ። እሺ ሁላችሁ እደጉልን። ፕሮፌሰር ፕሮፌሰር ልጆች አቤት። ምን ይላል የተሰኘው ዝግጅታችን ይህን ይመስል ነበር። እሁድን በኢቢኤስ ይቀጥላል። በድጋሚ በየላችሁበት መልካም ቆይታ።